ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴነህና ገበታ ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውን ምን አገኘው ምን የችጋርዋሱን የራብ ተገኑን ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ኦሆ። ሰላም ጤና ይስጥልኝ ተከብራችሁ አድማጮቻችን፣ ገበታ የተሰኘው ፕሮግራማችን አሁን ተጀምሯል። ይህ ፕሮግራም ዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ከጣቢያችን ጋር በመተባበር የሚያቀርቡት ፕሮግራም ነው። ፕሮግራሙ ትኩረት የሚያደርገው ደግሞ በእንስሳት መኖ አዘገጃጀት፣ አመጋገብና አጠቃቀም ላይ ሲሆን በዚህም አርሶ አደሮች ከእንስሳቶች ተጠቃሚ እንዲሆኑና ህይወታቸውን እየቀየሩ አርሶ አደሮችንም ልምድ የምናጋራበት ፕሮግራም ነው። በዛሬው ፕሮግራማችን አርሶ አደሩ ያዘጋጁትን የእንስሳት መኖ በምን መልኩ ከብክነት ነጻ በማድረግ እያስቀመጡ እንዳለ የሚያስቃኙን በባሶና ወረና ወረዳ የአንጎለላ ቀበሌ የሚገኙ አርሶ አደሮች ናቸው። አቶ አሰፋ ተክለ ጻድቅና ገበየው ታደሰ ይባላሉ። የሁለቱን አርሶ አደሮች ተመክሮ ነው የምናየው። አርሶ አደሮቹ በግብርና ስራ የሚተዳደሩ ሲሆን ለከብቶች የሚያዘጋጁትን ገለባና ድርቆች ከብክነት ነጻ ለማድረግ ግርግም በማዘጋጀትና ለገለባው ማከማቻ እንዲሆን ቤት በመስራት ገለባውን ከዝናብና ካላስፈላጊ ብክነት እየተከላከሉ እንዳለ ለመታዘም ሞክረናል። በተለይ አርሶ አደሮቹ እንግዲህ ግርግምንና የገለባ ቤት ማስቀመጫን በስፋት በመስራት ለእንስሳቶቹ ባግባቡ ገለባና ድርቆሽ እንዲሰጡ በማድረግ ተመክሯቸውንም ያም ለመታዘም ሞክረናል። አርሶ አደሮቹ ቀደም ሲል ባልተገባ ሁኔታ የገለባ አቀማመጣቸው ምቹ ባለመሆኑ ይባክን እንደነበር ገልጸውልናል። አሁን ደግሞ የተሻለ ያመጋገብ ስርዓት መፍጠር እንደቻሉ ነው የተናገሩት። ከአፍሪካ ራይዚንግ የተደረገላቸው ገዛም እንዲሁ እንዳበረታታቸው ትምህርት እንደሆናቸው ነግረውናል። በቅድሚያ የከብቶቹን ግርግምና የገለባ ድርቆሹንም ጭምር ማስቀመጫው በምን መልኩ ያስቀመጡና ማከማቻውን እንዴት እንዳዘጋጁት ያዘጋጁበትን መንገድ ይነግሩናል። የነሱን ሐሳብ አርምጠን እንመለሳለን። ታለማሙና ሰላማዊት ሙልነ ከፕሮግራሙ ጋር አብረን እንቆያለን። እሺ፣ ስሜ አሰፋ ተክለ ጻድቅ ነው። ቀበሌ አንጎላ ቀበሌ ነው። ያው ወረዳው ባሶ ነው። አርሶ አደር ነኝ። በእርባታ ላይ ነው ያለሁት። ይሄ ያለንበት ቦታ ምንድነው? የገለባ ቤት ነው። 52 ቆርቆሮ ይበላ ነው። መጀመሪያ ምንድን ነበር የሚደረገው? ይሄ አሁን ይሄን የሰራሁት ለገለባ ቤት ነው ማለት መኖ ማከማቻ ነው። ይሄንን ያደረኩበት ለምንድን ነበር? በፊት በአባቶቻችን እኔም ኑሮ ከያስ ጀምሮ ቤት ሳይሆን ውጭ ላይ ነበር ምንከምረው። ያንን ከምር ስንከምር በዝናብ ይጎዳል፣ ከሚበላው የሚበሰብሰው ይበልጥ ነበር። ከዛ በመነሳት በማሰብ ይህን ቤት ለመስራት ያነሳሳኝ የመኖ ብልሽትን ወይም ብክነትን ለመቀነስ ነው። ገለባውን እኛ የምናዘጋጀው መጀመሪያው ሰብል ነው። ሰብሉ መቼ ይደርሳል? ጥቅምት ጀምሮ እስከ ህዳር ነው። ያንን በስርዓት እናጭዳለን። ገለባ ላይ ሲዘጋጅ የገብስ አለ፣ የስንዴ አለ፣ ባቄላ አለ፣ የጤፍ ብቅ አለ። ይሄ አጠቃላይ የት ነው የሚወቃው? ውድማ ላይ ነው። ውድማ ላይ ሲወቃ አንድ ላይ እናደርገዋለን። እዛ በሙሉ ያው ላው ላይ እያከበስን እየቆለልን በሙሉ እና አሂደን ምርቱን ከለየም በኋላ ከዛ ምንድን ነው የምናደርገው? በሙሉ እንዲደባለቅ ባቄላውም ስንዴውም ገብሱም ሁሉም እንዲደባለቅ ምንድን ነው የምናደርገው? ውድማ ላይ እንሰትርና በከብት እንነዳበታል። በከብት ይነዳል። ከዛ በኋላ ምንድን ነው የምናደርገው? እንዲደባለቅ ሁሉንም በመንሽ ብርባሮ የሚባል ነገር አለ። ያው በውድማ አካባቢ ያለን ሰዎች 10-15 ሆነን ነው ደቦ ነው በቃ ያው ሁሉም ጂጌ እንደሚባለው ሁሉም ይመጣል። እኔ ከጀመርኩ ጓደኞች መጥተው ያበራብሩኛል። በዛ መልኩ ድብልቅልቅ ይደረግና ይበረበራል። ከዛ በላው ላይ ከብት ይነዳበታል፣ ይደባለቃል። ከዛ ይከመከምና ይቆለላል።
ከዛው ሰው አዘጋጅና በአንድ ቀን ጀምበር በሙሉ መጥቶ እዚህ ቤት ውስጥ ይቀመጣል። ዝናብ አይነካው ወፍ አይነካው ምንም ይነካው ነገር የለም። አስገባው በሬን ዘጋው በአንድ ፊት መግቢያ አለው ያው ከኋላ መግቢያ አለው በዚህ በኩል ማውጫ በር አለ። ምንም እንትን ጋር ከዶሮ ጋር ከወፍ ጋር ከምን ጋር የሚነካካ ነገር የለም። ጥራቱን እንደተጠበቀ ይቀመጣል። ከዛ በኋላ ልክ ከውድማ እንደተዘጋጀ አሁንም ዛሬም ቢሆን ያንንም መልኩ አይለወጥም። ብስባሽ የለውም ሽታ የለውም። ከውቶቹ ያው በጣም አድርገው ይበሉታል። ሌላ ምንድነው ማዘጋጀው በከተረፈ ምርቱ ውጪ ድርቆሽ ጥቅምትን ይዤ እስከ ጥቅምት ማለት እስከ ህዳር አካባቢ ድረስ አረንጓዴነቱን ሳይለቅ ማገጥና ዳግሞሽ ሳር የሚባል አለ ያንን ስብስብ አድርጌ በርጥብነቱ አጭዳለሁ። ቢያንስ በሶስት ቀን ጠቅልዬ እዛው ንፋስ አየር እንዲገባው አድርጋለሁ። ከዛ ቢያንስ 15 ቀን ባልሞላው ጊዜ ውስጥ ያው ይሄ አካባቢ ደጁ በሙሉ ድርቆሽ መከመሪያ ነው። 4-5 ድራማ ደረመማለው እዚህ። ሌላው ደግሞ ፒኤም እና ሞላሰስ ይመጣልኛል። ያንን ያከምኩ በሞላሰስ ለሶስት ቀን አልተታከመ በኋላ ያንን ይያወጣው ከገለባም ጋር ቀይጫ በላለሁ። ብቻውንም የሚበሉበት አጋጣሚ አለ። ሌላው ደግሞ ከፉርሽካ ጋራ በማሻ መልኩ አርጌ መግባለሁ። ደረጃውን ጠብቆ ይሄ ይቀመጣል። እዛም ደግሞ የሚበሉበት አቋው ያንዱ አንዷን አትበላም። በእግራቸው የሚረጋገጥ ነገር የለም። በስርዓት አድርገው ይበላሉ። ከይሄንን ግርግም ሳልሰራና ይሄ ሳይኖር በየአመቱ ሌላ ቦታ ይሄርኩ ድርቆሽ ገዛ ነበር ገለባ እየገዛው አመጣ ነበር። ይሄን ነገር ካደረኩ ወደዚህ ግን ይተርፈኛል። እንዲያውም አሁን ለሚቀጥለውም ጭምር ያገለግለኛል። ያው ቆጣቢነቱ በጣም ጥሩ ነው። ሁሉም ሰው አይቶ እንዲማርበት ማድረግ ተገቢ ነው። ገበያ ታደሰባላለሁ። ቀበሌ ዝሆን ጎለላ ነው። ልጁ ወጡ ወተት ቤት ይባላል። ወተት ቤት አዎ፣ በግብርና ነው። እንግዲህ ያው በግብርና ነው፣ አርሶ አደር ነኝ። ያው እንደምታውቁት ነው ይሄንን። አዎ እንግዲህ እሱ ቀደም ሲል በባህል የምንጠቀመው አንድ የከውቶችን ቀንድ እየቆጠር ዘመናዊ ግርግም እንደዚህ ሳይሰራ መኗችንንም ለብክነት እየሰጠን ያላግባብም በባህላዊ እየሰጠን ጉዳት ላይ አድርሶናል። እንግዲህ ይሄንን አሁን ቤት በመስራት ነው ወደ 42 ቆርቆሮ ነው የሰራሁት። ከስር ድልድይ ያለው እንዳይበሰብስብኝ ድልድዬ ይሄ ውስጡ በማዘጋጅ ቀደም ሲል ግን አባቶች እውጪ በመከመር ፀሐይ ይመታዋል ይበሰብሳል መከላከያ የለውም አብዛኙ ወደ መበስበስና ወደ ሌላ የመበላሸት ነበር ከለምዶ ማለት ነው። ተመልሰናል አድማጮቻችን። ገበታን ያደምጣችሁ ነው እንግዲህ እንስሳትን የተሻለ መመገብ ብቻ ሲቻል ምርታማነትን በመጨመር የተሻለ ገቢ ማስገኘት እንደሚቻል ቀደም ሲል በሰራናቸው ፕሮግራሞች ልምድ አካፍለናችኋል። ይህንን ለማድረግ ደግሞ የሚመገቡበትን ቦታ ጽዱና ምቹ ማድረግ ደግሞ የመጀመሪያው ተግባር በመሆኑ አርሶ አደር አሰፋና ገበየው ይህንን ተግባር በመፈጸማቸው የመጣውን ለውጥም እንደዚሁ አጫውተውናል። የተደረገላቸውን እገዛም እንደዚህ ነግረውናል። በዚህ በአፍሪካ ራይዚንግ ሰራን ከበፊቱ ጋራ ሳነጻጽረው የበፊቱ አበላል ከሚበሉት የማይበሉት ነበር። በአሁኑ ሰዓት ግን የተሰጠው ነገር ሁሉ በደንብ አርገው ስለሚበሉ በውጤት ራሱ ሞላሰስ ትሪትመንቱ በደንብ አርጌ ነው የምጠቀመው። ጠላ ነገር የለም ሽታ የለውም በደንብ ስለሚበሉ ቢያንስ ከበፊቱ እንደው ቢያንስ 10% ያህል ጭማሪ አለ። ቢያንስ ይሄንን መኖ አዘጋጅቼ ወደዚህ ወደ ግርግም ጥቅም ላይ ከገባ ወዲህ ከ30-50% ብክነትን ቀንሶልኝ ከአፍሪካ ራይዚንግ በተሰጠው ትምህርት መሰረት ያን ወደ ተግባር በመለወጥ ከዚህ በበለጠ ተጠቃሚ ለመሆን ዝግጁ ነኝ። አሁን የጉልበት ብክነትንም ቀንሶልኛል። አርሶ አደሩ ሁሉም ተጠቃሚ እንዲሆን ነገም ተነጎዳም ይበሉታል እንጂ የሚባክን ነገር የሚበሰበስ ወይም የሚቋሽሽ ነገር ስለሌለ እነሱ ናቸው የሚጠቀሙት። እነሱ ይሄን እስከሚበሉ ድረስ ገለባውም ድርቆሹም ተቀማጭ ልምድ ልውውጥ ቢያደርጉ ብየን መልክቴን ማስተላልፈው ለሞላው አርሶ አደር። ቆይታችን ቀጥሏል። በማስከተል ደግሞ በአፍሪካ ራይዚንግ ፕሮጀክት ለአርሶ አደሮች የከብቶችን መኖ በማቅረብ በኩል እንዲሁም ደግሞ በምን መልኩ እንደሚያዘጋጁ የተለያዩ እገዛ ይደረጋል በፕሮጀክቱ አማካኝነት ግርግም የከብቶችን መኖ እንዳይባክን ያለው ጠቀሜታን ጨምሮ በምን መልኩስ ግርግም ይዘጋጃል የሚለውን ደግሞ ሙያዊ ማብራሪያ የሚሰጡን ዶክተር ክንዱ መኮንን ባለም አቀፍ የእንስሳት ምርምር ማዕከል የአፍሪካ ራይዚንግ እና አክራ ፕሮጀክት አስተባባሪና ተመራማሪ ናቸው። ለከብቶች አመች በሆነ መልኩ ለመመገብና ለምርታማነትም እንደዚሁ ያለውን ጠቀሜታ ይነግሩናል። የሴቶችንም ጉልበት ከመቆጠብ አንጻር ያለው ጠቀሜታ ብዙ እንደሆነ ዶክተር ክንዱ ተናግሯል። የግርግም የአፍሪካ ራይዚንግ ፕሮጀክት ለአርሶ አደሮቹ እንዴት እንደሚሰራ ለማሳየት ተሞክሯል። ከዚያ በኋላ እንግዲህ አርሶ አደሮቹ ደግሞ በራሳቸው ባላቸው ማቴሪያል በመጠቀም የተለያዩ
የግርግም አይነቶችን ሲሰሩ ቆይቷል። ያው እንግዲህ ግርግም እንደሚታወቀው አርሶ አደሮቹ ተረፍ ምርትን ወይም ሌላ ሳርም ሊሆን ይችላል ሌሎችን የከብት መኖች ያው መሬት ላይ ያስቀምጣሉ። አንዳንድ አካባቢ ደግሞ ገንዳ ላይ ጎማ ላይ አድርገው ይሰጧቸዋል። ግን ከብቶቹ ብዙ ጊዜ በሚመገቡበት ጊዜ በአግባቡ ስለማይመገቡት ይባክናል ወይም ሽንታቸውን ይሸኑበታል ወይም ያኝኩት ይጥሉታል እና በዚህ ምክንያት ብዙ ብክነት አለው። ስለዚህ አንድ ብክነት እንግዲህ ለማሻሻል ሲባል ነው የግርግም በአፍሪካ ራይዚንግ ወደ ተለያየ አፍሪካ ራይዚንግ ሳይቶች እንዲገባ የተደረገው። ስለዚህ የግርግምን በመጠቀም ከግርግም ጋር በእርግጥ ተያያዥነት ያለው ደግሞ የማከማቻ ነው። ግርግምና የመኖ ማከማቻን በአንድ ላይ በመንጠቀምበት ጊዜ እስከ 30% እስከ 50% ብክነትን ማስወገድ ይቻላል። ያን ያክል ብክነት አስወገድን ማለት ደግሞ እጥረትን እናስወግዳለን ማለት ነው። ያላቸው መኖ ለአጭር ጊዜ የሚጠቀሙበትን ትንሽ ረዘም ላለ ጊዜ እንዲጠቀሙ በማድረግ የመኖን ችግር ማስወገድ ይቻላል ማለት ነው። ስለዚህ ግርግም እንግዲህ በተለያየ መንገድ አርሶ አደሮቹ እየሰሩት ነው። ረጅም ሊያደርጉት ይችላሉ። ከላይ ደግሞ ክዳኑ ቆርቆሮን በዛ በማድረግ ከፀሐይና ከዝናብ ሊከላከሉ ይችላሉ። እና በተለያየ መንገድ አርሶ አደሮቹ በአሁኑ ጊዜ በሚመቻቸው መንገድ እየሰሩ በጣም ፍሌክሲብል የሆነ ተለያየ አግሮኢኮሎጂ የማይወስነው ለሁሉም ቦታ ሊያገለግል የሚችል ነው ግርግምና። ሌላው ደግሞ አንድ ሳይድ የምንለው ግርግም አለ። እሱ ደግሞ ከግድግዳ ጋር አስጠግቶ በአንድ ሳይድ ወይም በአንድ በኩል ስለዚህኛ አስገብተን የሞከርነው የግርግም አይነት ወደ 9 ቆርቆሮ የሚፈጅ ነው። ስለዚህ እሱ የዋጋው መጠን ስንገምተው ከነንጨቱ ከነምስማሩ እና የሰው ኃይል ምን የሚሰራ ያናጺ ፍያ ስንጨምር እስከ 3000 ብር አካባቢ ሊደርስ ይችላል። ግን በአሁኑ ጊዜ ያለው የግርግም መስሪያ ቆርቆሮ ምስማሩም እየጨመረ ስለሆነ ከዚያም ሊበልጥ ይችላል ዋጋው። ግን አርሶ አደሮቹ ባላቸው ማቴሪያል ደግሞ ይሰሩታል። ስለዚህ አሁን እኛ ባስገባነው ግርግም ዋጋው 3000 የሆነውን አርሶ አደሮቹ ሴቭ በማድረግ ወይም ብክነትን በመቀነስ በአንድ አመት ጊዜ ውስጥ ያወጡትን ወጪ መመለስ ይችላሉ። ስለዚህ ይሄ ለአርሶ አደሩ በጣም ጠቃሚ የሆነ ብክነትን የሚያስወግድ ለከብቶቹ ደግሞ አመቺ የሆነ ለመመገቢያ በጣም ተጎንብሰው ሳይሆን ቀጥ ብለው ሊመገቡ ይችላሉ። እንደገና ለሴቶችም ብዙ ጊዜ ማኔጅ የሚያደርጉት መኖ የሚሰጡ ውሃ የሚሰጡ ሴቶችና ወጣቶች ስለሆኑ የነሱን ጊዜም ሴቭ ያደርጋል። አንዴ ለከብቶቹ ከግርግሙ ላይ ከተቀመጠላቸው መኖ ለብዙ ሰዓት ስለሚቆይ ልጆች ትምህርት ቤት መሄድ ይችላሉ። እንደገና ሴቶች ደግሞ ስራቸው መስራት ይችላሉ ማለት ነው። እና ብዙ ጠቀሜታ ያለው ቴክኖሎጂ ነው። በአሁኑ ጊዜ በተለይ በባሶና አካባቢ በሰሜን ሸዋ አማራ ክልል በጣም እየተስፋፋ ነው። በተጨማሪ ደግሞ አናጺዎቹን እኛ ማሰልጠንን በየአካባቢው ገበሬዎቹን ራሳቸው በየአካባቢያቸው እየሰሩ ያው ይሄም ኮስትንም ለመቀነስ እንደሚያስችል አይተናል ማለት ነው። እና በአጠቃላይ ይሄ ነው ያለው የግርግም ጠቀሜታ ማሰራሩ ምን ይመስላል። በማስከተል ደግሞ ዶክተር መልካሙ በዛብህ በዓለም አቀፍ የእንስሳት ምርምር ተቋም ውስጥ በመኖ ልማት ዙሪያ ተመራማሪ ናቸው። እሳቸው እንደሚያነሱት የእንስሳት መኖን በአግባቡ መሰብሰብና ማከማቸት ወሳኝ መሆኑን ይናገራሉ። የመኖ ማከማቻ በማዘጋጀት መኖ ለረጅም ጊዜ ማቆየት እንደሚቻል እንዲሁም ደግሞ ብክነትን እንደሚቀንስም ተመራማሪው ይናገራሉ። የእሳቸውን የመጨረሻ ሐሳብ አድምጠን እንመለሳለን። እሺ እንግዲህ እንደሚታወቀው እንስሳት እርባታን ስናስብ መኖ ዋናው የግብዓት አይነት ነውና በቂ መኖ ከሌለ የእንስሳት ምርት አጥጋቢ አይሆንም፣ በጣም ዝቅተኛ ነው። እና ዋናው ማነቆ ተብሎ በኢትዮጵያ ውስጥ ከተቀመጡት የእንስሳት እርባታን በተመለከተ መኖ አንደኛው ነውና መኖን በአግባቡ ማከማቸት፣ መሰብሰብ፣ ማከማቸት እና ደግሞ በአግባቡ መጠቀም በጣም ወሳኝ ነገር ነው። አሁን ባለው ሁኔታ በአገራችን የመኖ ጥረት ከመኖርም በላይ ዋጋው ደግሞ በጣም ከጊዜ ወደ ጊዜ እየጨመረ ሄደውና እያንዳንዱ አርሶ አደር ያለውን መኖ በአግባቡ የመሰብሰብ ሰብስቦም ደግሞ ማከማቸት ከተከማቸም በኋላ በአግባቡ መጠቀም በጣም ወሳኝ ነው እና በዚህ ዙሪያ ላይ እንደሚታወቀው የተለያዩ የመኖ አይነቶች አሉ። አንደኛው በተለይ አሁን በከፍተኛ ቦታዎች ላይ በሰብል አምራች አካባቢዎች ላይ ያለው የግጦሽ ቦታ እየጠበበ ስለሄደ ዋናው የመኖ አይነት የሰብል ተረፈ ምርት ነው። የብዕርና ያገዳ እህል የምንላቸው አሉ። እንደ ጤፍ፣ ገብስ፣ ስንዴ እና ደግሞ በቆሎ ማሽላም ወደ ቆሎ አካባቢ
የነዚህ ተረፈ ምርት አሁን ባሁን ጊዜ እንደዋና ምግብ ለእንስሳት መኖ ይዋለ ነው። ከዛ ውጪ ሌሎችም ደግሞ አይነት የቅጠላቅጠል የመኖ አይነቶች ይኖራሉ። ከማሳ ውስጥም እየታረሙ የሚወጡ የአረም አይነቶች አሉ ለመኖ የሚውሉ። ከዛም ውጪ ደግሞ አሁን ከቅርብ ጊዜ ወዲህ ቀስ በቀስ እየሰፋ ሄደ የየተመረተ የተሻሉ የመኖ አይነቶች በተወሰነ ደረጃም ቢሆን ባርሶ አደሩ እየተመረቱ ያሉ አሉ። እና እነዚህን የተለያዩ የመኖ አይነቶች በአግባቡ የመሰብሰብ የማከማቸት እና የመጠቀም ስራ በጣም ወሳኝ ነው። ከሰብል ተረፈ ምርት ብንጀምር የሰብል ተረፈ ምርት ሰብል መሰብሰብ ሲጀምር የሚገኝ ነው። ይሄን የሰብል ተረፈ ምርት ብዙ ጊዜ አርሶ አደሮች የራሳቸው የሆነ ተሞክሮ አላቸው። አንዳንድ ቦታ ጥሩ ተሞክሮ ያለበት ቦታ አለ። አንዳንድ ቦታ ደግሞ ብዙ ብክነት የሚታይበትም ሁኔታ አለ። እና የሰብል ተረፈ ምርት መጀመሪያ ሰብሉ እንደተጨደ እንደተወቃ አግባቡ ማከማቻ ቦታ ሊዘጋጅለት ይገባል። አሁን እኛን አንድ አርሶ አደር ለእህል ጎተራ እንደሚያዘጋጅ ሁሉ ለሰብር ተረፈ ምርትና ደግሞ ለተለያዩ የመኖ አይነቶች ሁሉ ጊዜ የራስ የሆነ ማከማቻ ቦታ ያስፈልጋል። እና ውጪ በዝናብና በፀሐይ በከታችም ከላይም በሚያገኝበት ጊዜ ይሄ ሰብል ተረፈ ምርት ተከማችቶ ብዙ ብክነቶች አሉና እኛ በአፍሪካ ራይዚንግ ፕሮግራም ካየናቸውና ውጤታማ ሊሆኑ ይችላሉ ብለን ካሰብናቸው ነገሮች አንዱ የመኖ ማከማቻ ይነስም ይብዛም እያንዳንዱ አርሶ አደር ማዘጋጀት በጣም አዋጪ እንደሆነ ነው። እና አንድ የመኖ ማከማቻ እንዴት ይዘጋጃል የሚለውን ስናይ ከላይ ዝናብን የሚከላከል ፀሐይን የሚከላከል ከታች ደግሞ እርጥበትን የሚከላከል አይነት የመኖ ማከማቻ ያስፈልጋል። እና ከመሬት ከፍ ብሎ ቢያንስ 30-40 ሳንቲሜትር ከመሬት ከፍ ያለ አልጋ ተሰርቶለት ከዛ ደግሞ ከላይ ላይ ደግሞ ቢቻል በሳርም ሊሆን ይችላል፣ በቆርቆሮም ሊሆን ይችላል፣ በፕላስቲክም ሊሆን ይችላል ቀጥታ ዝናብን የሚከላከል የመኖ ማከማቻ እያንዳንዱ አርሶ አደር ቢኖረው በጣም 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 አስፈላጊ ነው። እና እንደዚህ አይነት የመኖ ማከማቻዎች ቢያንስ እስከ 30% የመኖ ብክነትን ይቀንሳሉ። እስከ 50%ም አንዳንዴ ይደርሳል። እና ይሄ ጥቅሙ ምንድን ነው? አንደኛ መኖውን ልክ እንደነበረ ለረጅም ጊዜ ማቆየት ይቻላል፣ ጥራቱ ሳይጓደል ማለት ነው፣ የመበስበስ ነገር ሳይኖርበት። ሁለተኛ የሚባክነውን በመበስበስ የሚባክነውን ይቀንስልናል። ስለዚህ ረዘም ላለ ጊዜ አርሶ አደሮች ያንን ተረፈ ምርት ሊጠቀሙበት ይችላሉ። በሶስተኛ ደረጃ ደግሞ በተለይ ይሄ እርጥበት በሚሰማው ጊዜ ወይም ከታች ወይም ከላይ የተቀመጠ የሰብል ተረፈ ምርትም ይሁን ድርቆሽም ይሁን የመሻገት ነገር ያመጣል። እና ሸጋታ በሚፈጠርበት ጊዜ ያ ሸጋታ ለእንስሳትም ጤንነት መጥፎ ነው። ያንን መኖም ከዛ ቦታ ያወጡ ለሚመግቡት አርሶ አደሮች ለአርሶ አደሩ ጤንነትም ደግሞ መጥፎ ነው። እና በሶስት መንገድ ጉዳት አለው። አንደኛ ጥራትን በማጓደል፣ ሁለተኛ መኖ ብክነትን በመጨመር፣ ሶስተኛ ደግሞ የሰውንና የእንስሳትን ጤንነት ላይ አሉታዊ ሁኔታ በመፍጠር ማለት ነው። እና ይህንን ማድረግ የሰብል ተረፈ ምርት ስለሆነ ዋናው በበጋ ጊዜ ያለው መኖ ያኛውን ረዘም ላለ ጊዜ በአግባቡ እንስሳት እንደመገብ መጠቀም ይቻላል። ከዛ ውጪ አንዳንድ አርሶ አደሮች ያው መሬት ሊኖራቸው ይችላል፣ ድርቆሽም ያዘጋጃሉ። በተለይ ከመስከረም ከጥቅምት በኋላ ድርቆሽ ሊዘጋጅ ይችላል። የተከበራችሁ አድማጮቻችን፣ የዛሬው ፕሮግራማችን እዚሁ ላይ ያበቃል። በቀጣይ ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። ሰላማዊት ሙሉነህና እኔም ታለማሞ አብረናችሁ ቆይታ አድርገናል። መልካም ጊዜን ተመኘን። ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ልማቴ ነህና ገበታ ገበታ እንስሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን ምን አገኘው? ምን የችጋር ዋሱን የራብ ተገኑን? ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ
ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ለሳን ጫት ማታ ባንጫ ጋጋታ በዘፊ ገበታ ወራበሬ ወራበሬ